እንደምናችሁ እግዚአብሔር እስከ መጨረሻ ይጠብቃችሁ በገንዘብም ባረዳ በንባይ እየረዳሁ ነው ገንዘብ የሌለኝ መሆኔን ኢትዮጵያ አምላክ ያውቃል ግን አንድ መልእክት አለኝ ይህ መልእክት ማንም ኢትዮጵያዊ የሆነ ሰው ሁሉም አንድ ነበረ እንደነበረ ሰዓት አይልፍላት ጀምሮ ከአድን ሁሉም አንድ ነበረ ገበታችን ነው የሚለያየ እንጂ ልባችን አይለያየ አሁንም ማራርማ ሰይጣን ዳሪዮስ በፈጠረው ለአምላክ እንኳን ያልተኛ አሁን ይህ ሰላም ያመጣል ብለው የሚጠብቁ አሉ አንዱ ሲሞት አንዱ ሲገደል ይሄ ሁሉ ታሪክ እየሰማ እረኛ ምን አገባ እረ ጎመን ወጥ በጤና እረ ሰላም እንኑር የሚል ሰው የሚኖር መስሎታል እግዚአብሔር በብዙ ታሪክ ይመጣል ብዙም ያለቅሱትን ሰበብ ይፈጥርና ያድናቸዋል እነዚህ የሚያስለቅሱትን የሚጠርሱበት መንገድ አያጣውም እግዚአብሔር መንገድ አለው መሬት መንቀጥቀጥ ጀምሯል ረሃብ መጥቷል የሌለ ነገር በመዓት በኃጢአት የሚመጣ ነገር ሁሉ በእኛ ላይ እየተፈጸመ ነው ግን እግዚአብሔርን ብንለምን ሁሉን ያጠፋ ነበር ለመኖር የምንበላ ሰዎች ነን ለመኖር የምንበላ መሆን ጥሩ ነው ለመብላት የምንኖር ሰዎች ይብላኝላችሁ መጠረሻ ይብራኝ ይብላኝላችሁ ጉቦ አይሰጥም ለፈጣሪ ጉቦ አይሰጥም ለመድኃኒዓለም መሬት ይንቀጠቀጥ ይሄን ያጠራቀመው ሳይበላ ነው አፈር የሚበላው ሁሉም ደሞ ያሉት እነት ኢትዮጵያዊ የሆኑና ኢትዮጵያን የወደዱ ቢቃወሙት ሞት አይቀር ምን አለበት አንድ ላይ ወጣችሁ ብትቃወሙ አንዱ ሲሞት ረኛ ጋር ደረሰን ብሎ ነገር አለ ረተው እንደነበር እንደጥንቱ ሆኖ አምላክን ጠልቶ ነው አምላክም ስለተቆጣ ነው አሁን ራቡንም መንቀጥቀጡንም አምጥቷል የምትጠፉበት ቀን ደርሷል ግን የራሱን ሲያበጥሩ ያወጣዋል በመንሹዋ በጥሩ ያወጣዋል ኢየሱስ ክርስቶስ አይጥልም የሚያለቅሰውን አቅም ያጣውን እንዴት ልሁን የሚለውን እግዚአብሔር ይረዳዋል ይሄንን እኔ ምንም የምለው ነገር ሰይጣን በስድብ አይበገርም በዱላ አይበገርም የሚበገር በቀኖት ብቻ የተበሰበውን ሳይበላ እግዚአብሔር ታሪክ ይያታል እያንዳንዳቸው ቆሞ በስቃይ እንዲያሳየ መጸለይ ነው ጸልዩ ባካችሁ ቤተክርስቲያን ገብታችሁ ጸልዩ ፈጣሪን ጥሩ የኢትዮጵያ አምላክን ጥሩ ጌታ ቃል ገብቶላታል ለዚህ ሀገር አይጥላት የኛ ወጣት ነው ለዚህ አደጋ ያበቃል እግዚአብሔር ድምጽ የምንሰማበት ነው መታሰቢያ ቀጠላም ሁለት እናቶችን አነጋግራለች በደብረ ማርቆስ ከተማም የሰማያዊ ፓርቲ እጩ ተወዳዳሪ የነበረውና በድብደባ የተገደለው የወጣት ሳሙኤል አወቀ እናትንና በቅርቡ የ7 አመት እስራት የተበየነበትን የወጣት ኤልያስ ከድር እናትን አነጋግራለች ወደዚያው እናልፋለን ለኔን ታያም መቃዱ መከራት ያለ ብሎ መጥሪ ነው ከዚህ ዓለም ተለየው ያንየን መንገድ መንገድ ነው ሌላ ምንም ረዳ ልጅ ሆነ ተራን የትን ቀኑን እየለቀስኩ ያለ አዎ እኔ እንደዚህ ነው መንገድ መንገድ መቼስ ሁሉ ማል ማደር ነው የኔ እሱ ነበር አይነቱ ልጅ ሌላ ተስፋ የለኝ የትን ማላውቀው ቀኑን ማላውቀው እየተወገጎስ ነው ያለው አሳድጄማ አመሰግን ትምህርት ቤት ከተስኩ ለሰው እንደሰው ይሆናል ይህ ባኪር ቀረብ ምንም ታላቅስ ነው ይቆረኛ ሊቀረኛ ሊያስትም ምንም ነገር የለው ለፍቅር ስቲያን ስቲን የቀረው ሁኔቱን ቀኑን ታላቅስ ነው አሁን ሌላ ተስታምድ አንድ መንታ ደርቻ አንድ መንተኛ ደን አንድ ሞቢ ወተገት ምወለቱን ቀኑን ነው ይያለ ምንም ነገር ከመልቅ ሰው እኛ ምን እድሜ ነው መስማ አይደለም ብዙ ነገር ብዙ አሳ ይሆናል አሁ በዛ ሁሉንም ነገር ይኸው ባጭር ቀረ አስቡ ደርሰ አይደል እናት አባትሽ ይገናኝ ላደርሶ ብሎ ጋብሪኛ ሁሉ ሁለት አመት ያው ወደቀ ሊሰባል ሲመተ ተላላ ሊተቀበር ሲያው ተጠቀማ መጣል ይሆ የቱን ቀኑ ሳላቅሱ ላይ ምንከት መንገድ ነው ሁሉም የሽ ነገር ነው ያው ነጋዱ ሞክራሴ ነው ተላለ
መዳናው ተባለ ለፍታለፍታ አቋርጠን ቢቆም ምን አረጋለሁ በኢትዮጵያ ነበር ለምን ቢቻለ ለሀገሩም ለሁሉም ነበር የሚጠቅም ጣት ይበረ እንደው በዚህ አጋጣሚ እንደው ለኢትዮጵያ ህዝብ የሚናገሩት መልእክት አለ የልጆትንም ሞት የሞተላትን ሀገር ከማዳን አኳያ እናንተ እናቶች የተጎዳችሁበትን የለፋችሁበትን ይችን የሀገር ጉዳይ እንደው ትውልዱ ምን ቢያደርግ ነው የተሻለ ቦታ የሚያደርሳት ይላሉ እንደው ለኢትዮጵያ ህዝብ መልእክት አለዎት በዚህ አጋጣሚ እኛ ዘንድ እንደናንተ አለ እንደዚህ እናስብ እንደናንተ አለ እኛም ጥቃትን ነው እየተፈለግን ነው እኛም እየተፈለግን ነው እንደሱ ለዚህ ልሰራ እየተፈለግን ማድምጣችን አጥተን እያለቀት እንዳያለ እየታሰብ ለዚህ ነገር እየታሰብንበትጋችንናወጠቀምገሳችንን አልቻዩ እኛ አዘናችንን አልቻዩ ስለብዙ ነገር እየፈለግን የተቀመጥ እንደው ምንድን ነው መፍትሄው ይላሉ መቼም እርስዎ እናት ነው ከዚህ ቀደምም ያለውን ስርዓት ያውቁታል ነው ለዚች ሀገር መፍትያ ምንድን ነው ይላሉ እንደው ወገኖችን ትንሽ የሚያስይዘን ትንባይ የለፈበትን ነገር አንድ ነገር እንድታሩ ይህም ልሰነ ትላሉ እኔ አሰምንቶት የጀመረውን ታሪክ ወደፊት ያሰበውን ታሪክ ተደርሶ ያንን አንስቶ ለመሞት ይፈልጋል ሌላ ነገርማ ምን ይፈልጋል ታሪኩን የጀመረውን አራራ በፊት ደርሶ ለመሞት ይፈልጋል ለበዚህ ዘናይ የሱን ታሪክ ለመያዝ ይፈልጋል ወዳትን ማይገን የማይገን ጊዜዎችን ማ ይህንን ታሪክ ለመያዝ ይፈልጋል ምክላውን ታሪክ ያ እድሜ መለምነ